ሰላም ሰላም ውድ የስክሬት ትሬኒንግ ኢንስቲትዩት ተማሪዎችና ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት ተገባለሁ። በዛሬው ትምህርት ይየላችሁ የቀረብኩት ዩኒት 3 ሌሰን 4 ይሆናል። በዛሬው ዩኒት 3 ሌሰን 4 የምናየው ትራንስባውንደሪ ሪቨርስ የሚለውን ርዕስ በዛሬው ቶፒክ እናያለን ማለት ነው። ትራንስባውንደሪ ሪቨርስ ድንበር ተሻጋሪ ወይንም የአንድን ሀገር ህጋዊ ቴሪቶሪ ክሮስ አድርጎ የሚያርፉ ሪቨሮችን በዛሬው ቶፒክ የምናይ ይሆናል ማለት ነው። At the end of this section you will be able to appreciate the distribution of transboundary watercourses. Second objective is examine the prospect and impacts of shared rivers. The third objective is describe the futures of shared rivers የሚለው ይሆናል ማለት ነው። ስለዚህ በዛሬው ትምህርታችን ሶስት ቤዚክ የሆኑ ኦብጀክቲቮችን እናያለን ማለት ነው። መጀመሪያው አፕሪሺየት ማድረግ ነው። ይሄ ዲስትሪቢዩሽናቸው ምን ይመስላል የሚለውን ማየት ይሆናል። ሁለተኛ ኤግዛማይን the prospect and impact of shared rivers የነዚህ ሪቨሮች ፕሮስፔክታቸው ወይም አድቫንቴጃቸውና ኢምፓክታቸው ምንድነው የሚለውን ምንና ይሆናል። በሶስተኛነት describe the futures of shared river እነዚህ ሼርድ የሆኑ ሪቨሮች ወይንም በሀገራት መካከል በሀገራት ህጋዊ ድንበር መሃል ሼርድ የሚሆኑ ሪቨሮችን ዲስክራይብ የምናደርግበት ይሆናል ማለት ነው። በዚህ ቶፒክ ውስጥ ሶስት ኪ ተርሞችን እናያለን። the first one is riparian countries, the second one is shared water courses, the third one is transboundary river. so እነዚህ ቃላቶች ቶፒኩን ስንማር ደጋግመን የምናያቸው ኪ ወርዶች ይሆናሉ ማለት ነው። ሶ ያንዳንዱ ትምህርቱን ስንማር የምንፈታቸው ይሆናል ማለት ነው። ቀጥታ ወደ ትምህርቱ ስንገባ distribution of transboundary water courses. Transboundary rivers are water courses shared by two or more countries. so transboundary rivers ስንል transboundary river course water course ስንል ሁለትና ከዛ በላይ በሆኑ ሀገራት መሃል ሼርድ የሚደረጉ ወይንም የሚዋሰኑ ወንዞች ይሆናሉ ማለት ነው። Lakes, inland waters and aquifers is called transboundary water resources. ስለዚህ ከነዚህ water courses ውስጥ transboundary water course ብለን የምንጠራቸው ወይንም የአንድን ሀገር ህጋዊ የሆነውን ቴሪቶሪ ክሮስ አድርጎ የሚያልፉ ሪቨሮች ብለን የምንጠራቸው የትኞቹ ናቸው? The first one is lakes, the second one is inland waters, the third one is aquifers. ሐይቆችን ሪቨሮችን እና ግራውንድ ወተሮችን እንደ ትራንስባውንደሪ ዋተር ኮርስ እንወስዳቸዋለን ማለት ነው። Oceans, territorial seas and coastal waters are not transboundary water courses. ስለዚህ ኦሽንስ ውቅያኖሶችን በተለይም እነዚህ አምስቱ ቤዚክ የሆኑ ውቅያኖሶችን አትላንቲክ፣ ፓሲፊክ፣ ኢንዲያን፣ አርክቲክ እና ሳውዘርን ኦሽን እንዲሁም ቴሪቶሪያል ሲ ላይክ ብላክ ሲ፣ ካስፒያን ሲ፣ ሜዲትራኒያን ሲ እነዚህ እንዲሁም ኮስታል ዋተርስ እነዚህ ደግሞ ትራንስባውንደሪ ዋተር ኮርስ ውስጥ አይገቡም ማለት ነው። ስለዚህ ትራንስባውንደሪ ዋተር ኮርስ ሶር ዋተር ሪሶርስ ብለን የምንጠራቸው ሌክስ፣ ኢንላንድ ዋተርስ ኤንድ አኳፈርስ ይሆናሉ ማለት ነው። ነገር ግን ኦሽንስ፣ ቴሪቶሪያል ሲስ ኤንድ ኮስታል ዋተርስ አር ኖት ትራንስባውንደሪ ዋተር ሪሶርስስ። ስለዚህ እነዚህ ሪቨሮች እነዚህ ዋተር ኮርሶች ኦሽንስ፣ ቴሪቶሪያል ሲስ ኤንድ ኮስታል ዋተርስ ትራንስባውንደሪ ዋተር ኮርስ ውስጥ አናስገባቸው ማለት ነው። Worldwide, more than 263 transitional rivers and lake channels, plus numerous trans-state aquifers are currently known to geographers. ስለዚህ በዓለም ላይ ከ263 በላይ ትራንስ ናሽናል ሪቨሮች እና ሌኮች ይገኛሉ ማለት ነው። ያ ማለት እነዚህ ከ263 በላይ ናቸው ማለት ነው። Worldwide greater than 263 transboundary water courses. so ቀድም እንደገለጽኩት ከ263 በላይ ትራንስባውንደሪ ዋተር ኮርሶች አሉ ግሎባሊ። ያ ማለት በእያንዳንዱ ኮንቲነንት ማለት ነው። ኖርዝ አሜሪካ፣ ሳውዝ አሜሪካ፣ አፍሪካ፣ ኢሮፕ፣ አንታርክቲካ፣ ኤዥያ እነዚህ ኮንቲነንቶች ውስጥ
ይሄን ያህል ዋተር ኮርሶች ይገኛሉ። ሶ እነዚህ ዋተር ኮርሶች በምን ካራክተራይዝ እናደርጋቸው እንችላለን? they make up 60% of world's fresh water flows የዓለማችንን 60% ፍሬሽ ዋተር ያካትታሉ። ያ ማለት ንጹህ ውሃ ብለን የምንጠራው ስፔሲፊካሊ ከውቅያኖስ ጋር ያልተገናኘው ማለት ነው። nearly half of the earth's terrestrial ecosystem እንግዲህ ግማሽ የሚሆነውን የመሬትን ቴሬስቴሪያል ኢኮሲስተምን ያጠቃለለ ነው ማለት ነው። እነዚህ 263 በላይ የሆኑ ሪቨሮች they pass across the terrain of 145 nations እንግዲህ እነዚህ ሪቨሮች በዋነኝነት 145 ሀገራትን ክሮስ አድርጎ የሚያልፉ ናቸው ወይንም እነዚህን ሀገራት የሚያስተሳስሩ ሪቨሮች ናቸው። it support 40% of global population የዓለምን 40% የሚሆነው ፖፑሌሽን ሰፖርት ያደርጋሉ in terms of agriculture, irrigation, hydroelectric power production እንዲሁም ሌሎችን። ስለዚህ 40% የዓለምን ፖፑሌሽን ሰፖርት ያደርጋሉ ማለት ነው። it occupies 60% of space of Africa and South America 60% የሚሆነው የአፍሪካ እና የሳውዝ አሜሪካ የመሬት ክፍል የያዙ እንዲሁም 40% የሚሆነው የኖርዝ እና የሴንትራል አሜሪካን ክፍል የያዙ ናቸው ማለት ነው እነዚህ ሪቨሮች። ስለዚህ እንዳጠቃላይ ትራንስባውንደሪ ሪቨርስ ስንል ማለት ነው በሁለትና ከዛ በላይ በሆኑ ሀገራት መካከል ሼርድ የሚሆኑ ሪቨሮች ናቸው ማለት ነው። እነዚህም እንግዲህ በዓለም ላይ ስንወስዳቸው ከ263 በላይ ናቸው ብለናል። በምን ካራክተራይዝ እናደርገው እንችላለን? የመጀመሪያው they make up 60% of world's fresh water flow የዓለምን 60% የሚሆነውን ፍሬሽ ዋተር ወይም ንጹህ ውሃ ብለን የምንጠራውን የያዙ ናቸው። ያ ማለት ለአግሪካልቸር የምንጠቀመው በዋነኝነት ለሃይድሮኤሌክትሪክ ፓወር ፕሮዳክሽን የምንጠቀማቸው ማለት ነው። nearly half of the earth's terrestrial surface they passes across the terrain of 145 nations it support 40% of global population and it occupies 60% of Africa and South America plus 40% of North and Central America ይሆናሉ ማለት ነው። ስለዚህ እነዚህ ሪቨሮች በእነዚህ ካራክተራይዝ እናደርጋቸው እንችላለን ማለት ነው። ቅድም እንደጠቀስኩት ትራንስባውንደሪ ሪቨር ብለን የጠራናቸው ሌክስ፣ ኢንላንድ ዋተርስ ኤንድ አኳፈርስ። እነዚህ ትራንስባውንደሪ ሪቨርስ የማይካተቱት ደግሞ የትኞቹ ናቸው? ኦሽንስ፣ ቴሪቶሪያል ሲስ ኤንድ ኮስታል ዋተርስ። እነዚህ ትራንስባውንደሪ ሪቨር ውስጥ አይገቡ ማለት ነው። Around 80% of the total area of 44 countries lies within international basins. Around 80% of the total area of 44 countries lies within international basins. እንግዲህ 80% የሚሆነው በ44 ሀገራት መሃል የሚገኘው የቦታ ሽፋን አብዛኞቹ የሚገኙት ኢንተርናሽናል ቤዚኖች ናቸው ማለት ነው። በተለይም በእነዚህ ሀገራት መሃል ብዙ ኢንተርናሽናል የሆኑ ሪቨሮች አሉ ማለት ነው። so around 80% of the total area of 44 countries lies within international basins. እነዚህ 44 ሀገሮች 20ዎቹ አፍሪካ ውስጥ እናገኛቸዋለን፣ 13ቱ ኢሮፕ፣ 4ቱ ላቲን አሜሪካ፣ 7ቱ ኤዥያ ውስጥ እናገኛቸዋለን ማለት ነው። ስለዚህ እነዚህ ሀገሮች በዋነኝነት በእነዚህ ትራንስባውንደሪ ሪቨሮች ኢንተርሊንክድ የሆኑ ናቸው ማለት ነው። the entire area of some 30 countries fall within the trans-state waters. so ከነዚህ ትራንስባውንደሪ ሪቨሮች ውስጥ የምናካትታቸው ግራውንድ ዋተርስ ኦር አኳፈርስ ብለን የጠራናቸው ናቸው። so it is interlinked with 300 ትራንስባውንደሪ አኳፈርስ። እንግዲህ በዓለም ላይ ከ300 በላይ ትራንስባውንደሪ ወይም ድንበር አቋራጭ የሚባለው አኳፈርስ ወይም ግራውንድ ዋተሮች ይገኛሉ። specifically it supports 2 million people የዓለምን 2 ሚሊዮን የሚሆኑ ፖፑሌሽን ሰፖርት ያደርጋሉ ማለት ነው። ኦኬ ፕሮስፔክትስ ኤንድ ኢምፓክት ኦፍ ትራንስባውንደሪ ዋተር ኮርስስ። የእነዚህ ትራንስባውንደሪ ሪቨሮች ፕሮስፔክት አድቫንቴጃቸው እንዲሁም ኢምፓክታቸው ምንድን ነው? ኢንተርናሽናል ሼርድ ዋተር ቤዚንስ ኮኔክት ፖፑሌሽን ኦፍ ዳይቨርስ ካንትሪስ። እንግዲህ ብዙ የዓለም ሀገራትን ኢንተርሊንክ የሚያደርጉ ናቸው ወይም የሚያገናኙ ናቸው። ለዚህ አንዱ ቤስት ኤግዛምፕል ብንወስድ ናይል ሪቨርን ብንወስድ ናይል ሪቨር ብዙ የአፍሪካ ሀገራትን ያገናኛል ማለት ነው። ስፔሲፊካሊ ኢን ተርምስ ኦፍ ናይል ቤዚን ኢኒሺየቲቭ። ያ ማለት በቀላሉ ስናዩ ኢትዮጵያን፣ ሱዳንና ኢጂፕትን ኢንተርሊንክ አድርገዋል ማለት ነው። ሰፖርት ዘ revenues and livelihoods of millions of people። እንግዲህ
አብዛኛዎቹ እነዚህ ሪቨሮች የገቢ ምንጭ ናቸው። እንዲሁም a means of livelihood, a source of income ናቸው። in terms of agriculture, in terms of በተለያየ ሜካኒዝም ብንወስድ for example አንደኛው agriculture ነው። in terms of agriculture irrigation ብንወስድ ይሄ irrigation ቤዝ የሚያደርገው ሪቨሮች ላይ ነው ማለት ነው። or hydroelectric power production ብንወስድ ይሄ አንድ ኤግዛምፕል ሊሆን ይችላል። or fish production ብንወስድ or fishing ብንወስድ አንዱ means of revenue ይሆናል ማለት ነው። or a means of transportation ብንወስድ transportation ብንወስድ አንዱ means of revenue and livelihoods ነው ማለት ነው። so እነዚህ ሪቨሮች support the revenue and livelihoods of millions of peoples. Third, international shared water basins provide priceless ecosystem service. Priceless ecosystem service በዋጋ የማይተመን ጠቀሜታ አላቸው ማለት ነው። ለምሳሌ ሶርስ እነዚህ አንደኛው it includes source of food, shelter for aquatic life and control of flooding and pollution. የነዚህ means ወይ መሰረት ይሆናሉ ማለት ነው። International shared water basins accelerate socio-economic development. በአንድ ሀገር ውስጥ ያለው ማህበራዊና ኢኮኖሚያዊ እድገትን አክሰለሬት ያደርጋሉ ያፋጥናሉ ማለት ነው። and also international shared water basins help to reduce poverty. ስለዚህ እንዳጠቃላይ እነዚህ ሪቨሮች የራሳቸው የሆነ ፕሮስፔክት አላቸው፣ ኢምፓክት አላቸው። በስነ ስርዓቱ እነዚህ ሪቨሮች ማኔጅ ካልተደረጉ ሶርስ ኦፍ ኮንፍሊክት ይሆናሉ። so it leads to damage ወይንም በሀገራት መካከል አለመግባባት ወይም ቅራኔ ሊያመጡ ይችላሉ ማለት ነው። so internationally shared water basins እናንተ ልትዙ የሚፈልገው እነዚህ ሪቨሮች ፕሮስፔክታቸው ወይም አድቫንቴጃቸው ምንድነው? and connect population of diverse countries. Second, support revenue and livelihoods of millions of people. Third, provide priceless ecosystem service. Fourth, accelerate socio-economic development. And the last one is help to reduce poverty. ስለዚህ እነዚህ ኢንተርናሽናሊ በሀገራት መካከል ወይም በኮንቲኔንት መካከል ሼር የሚደረጉ ሪቨሮች ይሄን አድቫንቴጅ ይኖራቸዋል ማለት ነው። ኢንተርናሽናሊ ሼርድ ሪቨር አር ሼርድ ሪቨርስ ኤንድ ዋተር ኮርስስ provide prospects for collaboration and improvement of regional peace and security. ያ ማለት ቀጠናዊ ሰላምና መረጋጋትን ለማምጣት አይነተኛ ሚንስ ወይንም መንገዶች ናቸው። እነዚህ ሪቨሮች በጋራ ፕሮቴክት ካደረግናቸው በጋራ ማኔጅ ካደረግናቸው ማለት ነው። so internationally shared river and water courses provide prospects for collaboration and improvement of regional peace and security. if those water courses are exhausted እነዚህ ሪቨሮች በስራ ስርዓቱ ካልተንከባከብናቸው ወይም መጠናቸው የቀነሰ ከሄደ despoiled ከተበከሉ poorly developed እንዲሁም unmanaged ካደረግናቸው ወደ ተለያዩ ኮንፍሊክቶች ሊወስዱን ይችላሉ ማለት ነው። so exhausted, despoiled, poorly developed and unmanaged freshwater courses resulting from rapid population growth. ስለዚህ እነዚህ ሪቨሮች መጠናቸው ሊቀንስ የሚችለው polluted ሊሆኑ የሚችሉት due to what? rapid population growth ነው ማለት ነው። so high population growth rate በዋነኝነት እነዚህ ሪቨሮች መጠናቸው እንዲቀንስ polluted እንዲሆኑ productive እንዳይሆኑ ምክንያት ይሆናል ማለት ነው። በስነ ስርዓቱ ማኔጅ ካላደረግናቸው ማለት ነው። exhausted, despoiled, poorly developed and unmanaged freshwater courses may impede sustainable development. ስለዚህ የአንድን ሀገር ቀጣይነት ያለው ዲቨሎፕመንትን አፌክት ያደርጋሉ ማለት ነው። መቼ? if those water courses are exhausted, despoiled, poorly developed and unmanaged. Exhausted, despoiled, poorly developed and unmanaged freshwater courses hinder the need for partnership. ማለት በአገራት መካከል መተባበርን ለመፍጠር ምክንያት ሊሆኑ አይችሉ ማለት ነው። መቼ? እነዚህ ሪቨሮች ኤግዞስትድ ከሆኑ፣ ዲስፖይልድ ከሆኑ፣ ፑርሊ ዲቨሎፕድ ከሆኑ እንዲሁም ፖሊዩትድ ከሆኑ ማለት ነው። በሀገራት መካከል ሪሌሽንሺፕ እንዳይፈጠር ምክንያት ይሆናሉ። በዚህ ሪሌሽንሺፕ ምክንያት ብዙ አድቫንቴጅ ሊመጡ ይችላሉ። ነገር ግን እነዚህ የወተር ኮርሶች ፖሊዩትድ ሆነዋል ማለት ወይም ኤግዞስትድ ሆነዋል፣ መጠናቸው ጊዜ ወደ ጊዜ ቀንሷል፣ ወይም ዲስፖይልድ ሆነዋል ስንል ወይም ፖሊዩትድ ሆነዋል ስንል እንዲሁም ፑርሊ ዲቨሎፕድ ከሆኑ ማለት ዌስት ዲስፖዛል ወይም የቆሻሻ ማስወገጃ ከሆኑ በስነ ስርዓቱ ማኔጅ ካልተደረጉ
ከፓርትነርሺፕ ይልቅ ወይንም በጋራ ተባብሮ ከመስራት ይልቅ ወደ ጦርነትና ወደ መለያየት ይወስዳሉ ማለት ነው። ሶ ሂንደር ዘ ኒድ ፎር ፓርትነርሺፕ የጋራ መተባበር ለመፍጠር ምክንያት ሳይሆኑ እንቅፋት ይሆናሉ ማለት ነው። ቢትዊን ሜን ዋተር ዩዝ ሴግመንትስ ላይክ አግሪካልቸር፣ ኢንዱስትሪ፣ ኤነርጂ፣ ናቪጌሽን፣ ዋተር ሰፕላይ ኤንድ ሳኒቴሽን ሶ ኤግዞስትድ despoiled, poorly developed, and unmanaged fresh water courses resulted from rapid population increase. High population growth rate ማለት ነው። የህዝብ ቁጥሩ በከፍተኛ ሁኔታ የሚጨምር ከሆነ እነዚህ የውሃ ክፍሎች ፖሊዩትድ ይሆናሉ ማለት ነው። and impaired sustainable development የአንድን ሀገር sustainable ወይም ቀጣይነት ያለው እድገትን አፌክት ያደርጋሉ። እንዲሁም hinder the need for partnership between main water use segments. Interstate collaboration and partnerships are the best option to address diverging interest over the shared river basins. ስለዚህ በሀገራት መካከል ሼርድ የሚደረጉ ወይንም ድንበር ተሻጋሪ ወንዞች ላይ ኮላቦሬሽን እና ፓርትነርሺፕ አንድነት መፍጠር ቤስት ሶሉሽን ነው ማለት ነው። በተለይም በእነዚህ ሪሶርሶች ላይ የጥቅም ግጭትን ለማስቀረት ሲባል ማለት ነው። ምክንያቱም እነዚህ ሪቨሮች አንዳንድ ሀገራት ሞር ይጠቀማሉ፣ አንዳንድ ሀገራት ደግሞ በጣም በዝቅተኛ መጠን ይጠቀማሉ። ለቤስት ኤግዛምፕል ኢዝ ናይል ሪቨር መውሰድ እንችላለን፣ በኢትዮጵያና በኢጂፕት መሃል ያለው ማለት ነው። ሶ ኢንተርስቴት ኮላቦሬሽን ኤንድ ፓርትነርሺፕ አር ቤስት ኦፕሽን ቱ አድሬስ ዳይቨርጂንግ ኢንትረስት ኦቨር ሼርድ ሪቨር ቤዚንስ. Shared water courses appear to be a source of conflict and dialogue among countries. እነዚህ ሪቨሮች a source of what? conflict and dialogue የክርክርና የግጭት መንስኤዎች ናቸው። ምክንያቱም እነዚህ ሪቨሮች ስንጠቀም ወይንም ክሮስ ባውንደሪ የሆኑ ሪቨሮችን ስንጠቀም የጋራ ጥቅምን ቤዝ ያደረገ ያ ማለት ዊን ዊን አፕሮች ብለን የምንጠራው ማለት ነው። ዊን ዊን አፕሮች የጋራ ተጠቃሚነትን መሰረት ያደረገ አሁን ኢትዮጵያ የምትከተለው አይነት ስርዓት ማለት ነው። ፊቸርስ ኦፍ ሼርድ ሪቨር ቤዚን እንግዲህ በዓለም ላይ ከ263 በላይ ሪቨሮች አሉ ብለናል ቅድም። As we mentioned earlier, there are 263 water courses, river, lakes and aquifers in the world shared by 2 or more countries. ስለዚህ እነዚህን 263ቱን ሪቨሮች ማንሳት በጣም አሰልቺ ወይም በዚህ በ11ኛ ክፍል ቴክስት መድረስ ወይ መጨረስ ስለማንችል 15ቱን ብቻ ወስደን እናያለን ማለት ነው። ሶ 15 major river basin shared by different world country። እንግዲህ እነዚህ 15ቱን ስናይ እነዚህ ሪቨሮች ስማያ ሳይሆን እነዚህ ሪቨሮች ውስጥ ወይም ከቴብሉ ላይ ቤዚካሊ ዋና ዋና የሆኑትን ለምሳሌ ሎንገስት ሪቨር፣ ላርጀስት ሪቨር፣ በብዙ ሀገራት ሼርድ የሚደረገው ሪቨር ወይንም በትንሽ ሀገራቶች መሃል ሼር የሚደረገው ወይም ሪፔሪያን ስቴት ያሉት ሪቨርን እነዚህ ላይ ፎከስ አድርጋችሁ እንድትከታተሉኝ እፈልጋለሁ ማለት ነው። ሶ እነዚህ ሪቨሮቹን ስም መያዝ ሳይሆን የትኛው ሪቨር ላርጀስት ነው፣ የትኛው ሪቨር ሎንገስት ነው፣ የትኛው ሪቨር ብዙ ኤሪያ ከቨር ያደርጋል፣ የትኛው ሪቨር በብዙ ሀገራት ሼርድ ይደረጋል የሚለውን እንድትዝሉኝ እፈልጋለሁ ማለት ነው። ምክንያቱም ፈተናውም በዛ መንገድ ስለሆነ ማለት ነው። ኦኬ ወደዛ ስገባ እንግዲህ ከላይ ቴብሉ እንደሚያሳየን ሳምፕል ኢንተርናሽናል ሼርድ ሪቨር ቤዚንስ ሪቨር ሶርስ፣ ድሬኔጅ ሳይዝ፣ ፍሎ ቮሊዩም፣ ዴስቲኔሽን፣ ነምበር ኦፍ ሪፔሪያን ካንትሪስ ኤንድ ሌንግዝ። እንግዲህ እዚህ ላይ ስናይ ወይም እዚህ ቶፒካችን ላይ ስናይ የመጀመሪያው ናይል ነው። እንግዲህ ናይል ሪቨር መነሻው ወይም ሶርሱ መጽሐፋችሁ ላይ የተቀመጠው ሌክ ቪክቶሪያ ነው የሚለው ግን መነሻው ከኢትዮጵያ ወይንም ከአፐር ኮርስ ካንትሪ ነው። በዚህ ስፔሲፊካሊ አፐር ኮርስ ካንትሪ ብለን የምንጠራቸው የወንዙ መነሻ ፖይንት ላይ ያሉ ሀገራቶች ናቸው ማለት ነው። ከዚህ ውስጥ ኢትዮጵያ አንዷ ትሆናለች ማለት ነው። ምክንያቱም 85% የሚሆነው የናይል ሪቨር ውሃ ፕሮዲስ የምታደርገው ሀገር ስለሆነች ማለት ነው። የተቀረው 15% ከሌክ ቪክቶሪያ የሚነሳ ይሆናል ማለት ነው። ስለዚህ the source is Blue Nile which is Ethiopia or specifically Lake Tana and Lake Victoria ይሆናል ማለት ነው። ሶ ዓለም ላይ ካሉ ሪቨሮች ዘ ሎንገስት ሪቨር ይሆናል ማለት ነው። ስለዚህ እቺን በደንብ አድርጋችሁ ትይዙኛላችሁ። ዘ ሎንገስት ሪቨር ኢዝ ናይል።
እንግዲህ ናይል ሪቨር በ11 ሀገሮች ሼር ይደረጋል ማለት ነው። ሶ ናይል ሪፔሪያን ካንትሪስ ብለን የምንጠራቸው ወይም ናይል ቤዚን ኢኒሺየቲቭ ውስጥ የሚገኙ ሀገራቶች 11 ሀገራቶች ይሆናሉ ማለት ነው። እንደ አጠቃላይ የናይል ሪቨር የመጨረሻው ዴስቲኔሽን ሜዲትራኒያን ሲ ይሆናል ማለት ነው። ሰከንድ ዋን ኢዝ ኦኮቫንጎ ይሆናል። ሶርስ ኢዝ አንጎላ ኤንድ ዴስቲኔሽን ኢዝ ናሚብ ሼርድ ባይ 4 ካንትሪስ በጣም ትንሽ በሚባል ሀገራቶች ሼር የሚደረግ ነው። ዛምቤዚ ዛምቢያ ነው መነሻው። ዴስቲኔሽኑ ኢንዲያን ኦሽን ነው። ሶ ኢትስ ሼርድ ባይ 8 ካንትሪስ። ኮንጎ ሴንትራል አፍሪካ ኢትስ ዴስቲኔሽን ኢዝ አትላንቲክ ኦሽን ኢት ኢዝ ሼርድ ባይ 11 ካንትሪስ። ስለዚህ እዚህ ጋር የምትይዙልኝ ቅድም እንዳልኩት በብዙ ሀገራት ሼር የሚደረጉ ሪቨሮች የመጀመሪያው ናይል ነው። ሁለተኛው ኮንጎ ሪቨር ይሆናል። ሰርድ ኢንደስ ነው። ኦሪጂኔት ፍሮም ቲቤት ቻይና ኢትስ ዴስቲኔሽን ኢዝ አረቢያን ሲ ይሆናል። ሼርድ ባይ 4 ካንትሪስ። the other one is ጋንግስ which is originated from Mount Himalaya። ስለዚህ ከዓለማችን ሎንግስት ሃይስት ማውንቴን ላይ የሚነሳው ሪቨር ይሆናል ማለት ነው። ስፔሲፊካሊ እዚህ በቢጫ ኮከብ ምልክት ያደረኩበት ማለት ነው። the other one is ሜኮንግ ቲቤት ቻይና its destination is Vietnam shared by 6 country። La Plate Eastern Andes its destination is Atlantic Ocean shared by 5 countries። እንግዲህ ሌላኛው ጀርመን ውስጥ የምናገኘው ነው። ይሄ ሪቨር ደግሞ በዓለም ላይ በብዙ ሀገራት ሼር የሚደረገው ሪቨር ነው። ያ ማለት 19 ሀገራቶች ሼር የሚያደርጉት ወይንም የሚያዋስን ሪቨር ነው ማለት ነው። which means 19 ሀገራትን ክሮስ አድርጎ የሚያልፍ ሪቨር ይሆናል ማለት ነው። so Danube its source is Germany its destination is Black Sea። the source is Germany the destination is Black Sea shared by or number of riparian countries 19 ይሆናሉ ማለት 19 ሀገራቶች ሼር ያደርጉታል ማለት ነው ይሄ ሪቨር። the other one is Niger shared by 11 countries its source is Guinea its destination is Atlantic Ocean። the other one is Amazon is called the largest river in the world። በዓለም ላይ ትልቁ ወንዝ አማዞን ነው። መነሻው ኢንደስ ማውንቴን ነው። በስፔሲፊካሊ ቺሊ ብለን የምንጠራት ሳውዝ አሜሪካ ላይ የምናገኛት ሀገር ላይ ዋነኛ መነሻው ያደርጋል ማለት ነው። so Amazon its source is Indus Mountain it is shared by 9 countries። the last one is Jordan its source is Mount Hermon between Syria and Lebanon its destination is Dead Sea። የዓለማችን በጣም ዲፕስት የሆነው ፖይንት ዴድ ሲ ነው። ሶ ከዚህ ኤሪያ ላይ የሚነሳ ይሆናል ማለት ነው። ሶ እስካሁን ካየነው ውስጥ ልትይዙልኝ የምፈልገው ነገር ምንድነው? በዓለም ላይ ካሉ እነዚህ ከ15ቱ ሼርድ ሪቨሮች አገራትን ከሚያዋስኑ ሪቨሮች በብዙ ሀገሮች ሼር የሚደረገው ወይንም ብዙ ሪፔሪያን ስቴት ያለው ሪቨር ዳኑብ ይሆናል ማለት ነው። ኢትስ ፋይናል ዴስቲኔሽን ኢዝ ብላክ ሲ ይሆናል ማለት ነው። ሌላኛው ሪቨር ናይል፣ ሪቨር ኮንጎ ኤንድ ሪቨር ኒጀር ኢዝ ሼርድ ባይ 11 ካንትሪስ በ11 ሀገራቶች ሼር ይደረጋል ማለት ነው። ሌላኛው አማዞን the largest river in the world which is shared by 9 countries በ9 ሀገራቶች ሼር የሚደረግ ይሆናል ማለት ነው። ሌላኛው ዳምስ ኤንድ ኢኮኖሚክ ፕሮጀክትስ ኦቨር ዘ ናይል ቤዚን እንግዲህ በናይል ቤዚን ወይም በዓለማችን ረጅም ወንዝ ላይ የተሰሩ ግድቦችን የምናይ ይሆናል። the first one is Rosary in Sudan second one is Sennar and Aswan high dam in Egypt እንግዲህ ከነዚህ ዳሞች ውስጥ the highest ወይንም second largest dam in the world እቺ በደንብ ያዙልኝ the second largest dam in the world is called Sennar which is located in Egypt so ኢጂፕት ላይ በናይል ወንዝ ላይ ሁለት ግድቦች ይገኛሉ ማለት ነው Sennar and Aswan high dam the third one is Omphol dam which is located or found in Uganda ሌሎቹ ደግሞ ኢትዮጵያ ውስጥ የምናገኛቸው ይሆናሉ ማለት ነው ተከዜ ጣና በለስ ጢስ አባይ ፊንጫ ቆቃ ኢሪጌሽን ኤንድ ግራንድ ኢትዮጵያን ሬኔሳንስ ዳም እነዚህ በናይል ወንዝ ላይ የተገደቡ ግድቦች ይሆናሉ ማለት ነው እነዚህ በናይል ሪቨር ላይ የተገደቡ ግድቦች ይሆናሉ ማለት ነው ሶ በዛሬው ትምህርት ያየነው ምንድነው ስለ ትራንስ ባውንደሪ ሪቨር ነው ማለት ነው ትራንስ ባውንደሪ ሪቨር ማለት ምን ማለት ነው ትራንስ ባውንደሪ ሪቨር ብለን የምንጠራቸው የትኞቹ ናቸው ትራንስ ባውንደሪ ሪቨር አድቫንቴጃቸው ምንድነው እንዲሁም በመጨረሻም 15ቱ ሜጀር ሪቨር ኮርሶችን በተለይም ይሄ በሀገራት መካከል ሼር የሚደረጉ ሪቨሮችን አይተናል ማለት ነው የዛሬው ትምህርት እንግዲህ ይሄ ይመስል ነበር ስለተከታተላችሁኝ አመሰግናለሁ ባይ